እኔ በጣም የሰርፕራይዝ ያደረገኝ የኢማናቸው ጉዳታቸውና ይሄቶ ምንም አይሰማቸው እንደተወዱ ብዙ ናቸው ግን ሚዲያ ላይ የወጡት በጣም ጥቂት ናቸው ካሩ ሚዲያ ሲባል ሁሉ ቦታ የሚገኝ ሚዲያ ነው አንድ ሚዲያ ያለው ሶሃሩ ሚዲያ ነው በየስቴቱ ሁለት ሁለት ሰው መድበን ያ ሁለት ሰው አትሊስት 100 ሰው እንኳን መንበር ብናደርግ ሃሩ ሚዲያ በእግር እንዲቆም እናደርጋለን والله ይሄን ጎዴ ማይ ማለት ነው ሃሩ ሚዲያ ባይደርስልኝ መታከም አልችልም والله አልችልም አልহামዱሊላህ السلام عليكم ورحمة الله وبركاته تكبر عشوه يهرب ميديا بتسبوش بعلم ذري خونا عشوه برنامج عشين المتكتات لونلو بيلا عشوه بيت سلام تاچي ندرس عشوه زارين قديش ودرنا نثار نرسي ودرنا برنامج عشين من قديش كأنشارات متوار باراتين يو إذا له ده عرفه بعل سمون قديش يش برنامج تلف برجت بعل وحالانو نقدركن كذا بفيت بتلاقي بأنور مسجد نبني مسجد قدرت بيرس بعشوه وجنو عشين من قديش كسيات الحير فلاقي كمت و ከጎኒ ከመተመለከቷቸው ትልቅ ሰው ጋር እንግዲህ በኋላ ራሳቸውን ያስተዋውቃሉ ከሳቸው ጋር በመሆን ጉዳት ያደረሰባቸው እንዲሁም የሼር ቤተሰቦችን ስንዘይር ነበር በሱ ጉዳይ ላይ እንዴት አገኘዋቸው ከዛ ባሻገር የጉዳት መጠኑስ ምን ይመስል ነበር ሁኔታውንስ እንዴት ተመለከቱት የሚለውን ከሳቸው ጋር ቆይታ እናደርጋለን ከዛ ባሻገር ደግሞ እንግዲህ ሃሩ ሚዲያ ከደሴና ከአዲስ አበባ ስቱዲዮ እንዲሁም ሐላባ ስቱዲዮ ከፍቷል እሳቸው ደግሞ ለመጀመሪያ ጊዜ የአዲስ አበባ ስቱዲዮ ጎብኝቷል ስለዚህ ስቱዲዮ አጠቃላይ ስለ ሃሩ ሚዲያ ስለቀጣይ ሁኔታዎች እንዲሁ ውይይት እናደርጋለን አብራችሁን ቆይታችሁ እንድትከታተሉን ጋብዝናችሁ ክብራትና ክብራን ተመልካቾች ቻችን አብራችሁን ቆዩ መልካም በቅርሚያ እንግዲህ ስቱዲዮአችን ድረስ ስለተገኙ አብረውን እንግዲህ ተለያዩ ፕሮግራሞችን ሰርተናል በተለይ ጉዳት ድረሰባችሁ ነው ገኖች አስመልክቶ በየቤቶቻቸው እየዞርን እንግዲህ ተለያዩ ፕሮግራሞችን ስንሰራ ነበር እጅግ በርካታ ሰዎችንም ዚያራ አድርገናልና እንደው በቅርሚያ ራስዎትን ያስተዋውቁና ሲወደ ፕሮግራማችን እናልፋለን بسم الله والصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته የነ ድምጽ በመስታታችሁ ለኔ እኔም ክብር ሰማኛል ጀዛኩላሁ ኸይር ያልኩኝ አኔ ስሜ አህመድ አብዱሽ ባላለሁ ኩንያ ወይም ኒክኔሜ አቡ መሐመድ ባላለሁ እንግዲህ በርካታ ኸይር ስራዎችን ስሰሩ እንደነበረ በተለይ ከሃሩ ሚዲያ ጋርም ከዚህ በፊት በነበር እንግዲህ ግንኙነቶች በርካታ ኸይር ስራዎች ላይ ተሳትፎ እንደነበራችሁ ስታጫውቱን ስንመለከተም ነበርና እንደው በዋናነት ወደ ኢትዮጵያ ሁሉ ለምን መጣችሁ ከዛ ባሻገርስ ምን ምን ኸይር ስራዎችን ሰራችሁ አልহামዱሊላህ ረብ العالمین አገራችን ብዙ ነገር ነው የሚያስፈልጋት አኒ አብዛኛው ማተኩረውና ሁማኒቲ ላይ ነው يسوي لي جاله وها منور ايشلم اللهم سبحانه وتعالى له وكل شيء جعلنا من الماء حيانه ስለዚህ وها የለለበት ቦታ እናቶቻችን ዳው 6 ሰዓት መንገድ በጀርባቸው ተሸክመው ወደ ጋራ ሲሄዱ ብዙ ጊዜ ያለው ወደ ኦሮሚያ ክልል ወደ ጉራጌ ክልል በጣም ያሳዝኑኛል ታዳኒስ ለሀገሪም ማድረግ አለብኝ የምለው እንጂ እዛ ውሃ ያለበት ቦታ አብዛኛው ላይ እዛ ላይ ነው ማተኩረው ለዛ ላይ መጣው አንድ ሱ ሁለተኛው ደግሞ ወደ ልዑዚያ ነው እግረ መንገድ እንደሞ ስመጣ ኢንሻአላህ ተዓላ እንዲ ሃሩ ሚዲያ መዘየር አለብኝ ብዬ ነው መጣውኝ በዛም እግረ መንገድ ባንወር መስጂድ የተወደዱት ሙስሊሞች እነሱንም እድሉ ሰጥቶኝ ሃሩ ሚዲያ ለመዘየር بقى والحمد لله رب العالمين شهيدوچنم يموتوتنم بالبيتو بيسبوچاچنم زيركوين በጣም ያሳዝናል والله الناسونم ملائكتو ሰጥቶኛል ምን የምለው ነው መንግስት ቃል ኪዳን ገብቷላቸዋል ከመجلسም ጋራ ሆኖ በሞቱት شهيدوቹ መስጊድ እንድሰራ ቃል ኪዳን ገብቷል የተጎዱትም ደግሞ እነሱን እንደም እንደሚያሳክሙ እንደሚያቸው ቃል ኪዳን ገብቶላቸዋል ያንን በእንዴ ነው እሱን እየጠበቅን ነው እንዴ ነው እሱ ደግሞ እንደሚያደርጉልን ደግሞ ተስፋ አለን ብለውኝም ደግሞ ይሄን መልእክት ሰጡኝ ለይም መልእክት እንግዲህ ሰጡኝ በጣም ደስ የሚል ነው አልহামዱሊላህ ረብ العالمین በዚህ ላይ ደግሞኛ እነሱንም ደግሞ ቃል ኪዳን እንደገቡ ያን ቃል ኪዳናቸውን እንግዲህ
ስራ ላይ እንዲያውሉላቸው ተስፋ እናደርጋለን። መልካም እንግዲህ ከኢዳላ ደሃ አረፋ በዓል ከመድረሱ በፊት በአንዋር መስጂድና በኒ መስጂድ በሁለቱ ጁሙአዎች ላይ እንግዲህ የተለያዩ ጉዳት ደርሰባቸውን አካላቶች እንዲሁም የሸሂድ ቤተሰቦችን ስንዘይር ነበርና እንዴው እንዴት አገኙአቸው? እንግዲህ የሲያትል ኸይር ፈላጊ ድርጅትን ወክለው ነው እርሶ ዚያራ ሲያደርጉ የነበረውና በዚያራው ምን ይመስል ነበር? ጉዳት ደርሰባቸውንስ እንዴት አገኙአቸው? ሐቂቀተን በጣም የሚያሳዝን ነው። ደሞ ወጣቶች ናቸው ልጆች ናቸው ለዲናቸው ብለው ራሳቸውን እየሰጡ አብዛኞቹ ያዩዋቸው በጣም የሚያሳዝን ሁኔታ ላይ ናቸው። አንዱ ፓራላይዝ የሆነ ሌላ ባይኑ የተመታ ሽማግሌው ብዙ የተለያዩ የደረሰባቸው አለ። ሆኖም ግን አልሐምዱሊላህ ረብል ዓለሚን እንደዛው ነው ዘይራቸው ያላቸው ኢማን ያላቸው ጥንካሬ በጣም ገረመኝ። አልሐምዱሊላህ ረብል ዓለሚን ሁሉም ለኸይር ነው። ነብይ ሰለላሁ ዐለይሂ ወሰለም እንዳሉት ሙእሚን ይፈተናል ወዙ ነገር ይፈተናል። ይሄንን ደሞ እኔ መጥቼ ይሄንን እንደላግ እንጂ የሲያትል ኸይር ፈላጊን እኔ ወክሎኝ ይሄንን እነሱን በመዘየሬ ሙስሊሞች ወንድሞችና ልጆችም በማየቴ ደስታውን አልችለውም። in the meantime also ብዙ ጉዳት የደረሰባቸው አሉ። እነዛ ደግሞ ብዙ የሚያስፈልጋቸው ነገር አለ። ይሄ ሆኖ ግን እኔ በጣም የሰርፕራይዝ ያደረገኝ የኢማናቸው ጉዳታቸውና ይሄቶ ምንም አይሰማቸውም። ግን እንደኔ እንደ አንድ ሙስሊም ወላሂ አልሐምዱሊላህ አላ ኩል ሐል የነሱን ኢማን እና የነሱን ብርታት በምንም ልገልጠው አልችልም። ግን በጣም ያሳዝናል። ይሄ ልጄ አንደኛ ጭንቅላቱ በጣም ተጎድቶ ትዋይስ ሰርጀሪም ተደርጎለታል። ሃፍ ፓራላይዝ ነው ተሰፍቷል ማለት ነው። እሺ የካንሰሪ ሰው ነው ላባደር ነው ምንም የለው ሰው ሰላማዊ ሰው በሩም ብርግደው በሲፍ ምን ማድረግ ሱብሃንአላህ። እኔ እንደውም በእናንተ ቀናለሁ። ለምን ለዲናችሁ ስትሉ ወጣት እንደዚህ እጻን ወጣት ለዲኑ عنده غيرة الاسلام ለዲኑ ምን ያህል ውዴታ እንዳለው ፍቅር እንዳለው ሸሂድ መሆንን በጻነቱ መፈለጉ ምን ያህል ኢማን ልባቹ መግባቱን የሚያሳየው። ወንድሜዋ ሙእሚን መቼም ይፈተናል ፈተናው ብዙ ነው። ግን ሙስሊም መሆን እንዳልከው ኒዕማ ነው። አልሐምዱሊላህ ረብል ዓለሚን ያለንበትን ጸጋ እናቆይ። ወላሂ ይሄን ጎዴን ማለት አሩ ሚዲያ ባይደርስልኝ መታከመርች ወላሂ አልችልም። አልሐምዱሊላህ አልሐምዱሊላህ አሩ ሚዲያ ደሞ ቲቪ ቲቪ የራሱ የሆነ ቲቪ ይኖራል ኢንሻአላህ። መልካም እንግዲህ በአሳለፍነው ቀዳሚ እናሁድ ከባል በፊት በነበሩ ቀናቶች እንግዲህ ዚያራውን ስናደርግ ማለት ነው በተለይ እስከ ጥቁር አንበሳ ድረስ ዘልቀን ከዛም ደግሞ በተለያዩ ቤቶች በመኖሪያ ቤታቸው እየተገኘ ነው ዚያራ አደረግነው ከርሶ ጋር አብረን ሆነንና በነበረን ዚያራ እንግዲህ በቂ ህክምና ያላገኙአሉ። በተለይ ጥቁር አንበሳ ያሉ ክርስቲያኖች ልጅ እንዱ በቂ ህክምና ያላገኘ ነው። ሌሎችም ደግሞ በየቤታቸው ያሉ በቂ ድጋፍ ያልተደረገላቸው አሉ። በርግጥ በዛው ልክ ድጋፍ የተደረገላቸው የተዘየሩ ወገኖች ቢኖሩ በቂ ድጋፍ ደግሞ ያልተደረገላቸው ሰዎች አሉና እነሱን በተመለከተ ለሙስሊሙ ማህበረሰብ ምንድነው የሚሉት የሚያስተላልፉት መልእክት? የተጎዱት በእውነት ከፈለግን የተጎዱት ብዙ ናቸው። ግን ሚዲያ ላይ የወጡትም በጣም ጥቂት ናቸው። የተጎዱት ብዙ ሆኖ ሚዲያ ያላወቃቸው ሙስሊሙ ህብረተሰቡ ያላወቃቸው ኢትዮጵያ ላይ ያሉት እንደውም አዲስ አበባ ያሉት ያላወቃቸው ብዙዎቹ ናቸው። እኛ ሄደን የዘየርናቸው። ስለዚህ እነዚህ ወንድሞቻችን መረዳት አለባቸው። በተለይ ሆስፒታል ውስጥ ያሉትን አንዳንዱ እንደውም እስከ ውጪ ህክምናው ዚያድ የለ እስከ ውጪም ህክምናቸውን እንድቀጥሉ ማድረግም የኛ የሙስሊሙ ፋንታ ነው። እና ጥቂቱ ነው ሄደን የዘየርናቸው። ብዙዎቹ የዘየሩም አሉ ያልደረሳቸውም አሉ። ስለዚህ እኔ እንደ አንድ ሙስሊም እንደ አንድ ኢትዮጵያዊ
እነሱ መዘየር አለባቸው ህመማቸው ህመማችን ነው እነሱን በተቻለ መጠን ትሪት ማድረግ መቻል አለብን ነው ኢንሻአላሁ ተዓላ አህ በተለይ እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእንግዲህ መስጂድ ፈረሳው ቆሟል ካለ በኋላ የህክምና ርዳታውም እንዱ ዚያራውም እንደቀዘቀዘባቸው ነው ዚያራ ባረግድላቸው ወቅት የተናገሩት በተለይ ጥቁራን በሳ የነበሩት ሰዎች እንግዲህ እንዳጠቃላይ መልእክታችን ሙስሊሙ ማህበረሰብ አሁንም ህመምተኞቹ አሁንም በህመም ላይ የሚገኙ አሉ በርግጥ የተሻላቸውም አሉ እንዱ ዚያራ የሚፈልጉ አሉ እነሱን ያው ማስተዋወስ የሁሉም ኃላፊነት ሊሆን ይገባል ሰያተል ኸይር ፈላጊ እንግዲህ ካሮን ሚዲያ ጋር በመሆን ከበዓል ይበዓል ሰሞን እንግዲህ በርካቶችን ዚያራ ማድረግ ችሏል በተለይ እስከ ጥቁር አንበሳ እንዲሁም ሀጅ ድንውን ጨምሮ እጅግ በርካታ ሰዎችን በሁለት ቀናት ሁሉ ዚያራ ማድረጋችን ይታወሳል እንግዲህ ይሄንን ጉዳይ ዝን ላይ ገታ አላደርገውና ወደ ካሮን ሚዲያ ለውሰደውት እንግዲህ ካሮን ሚዲያን አዲስ አበባ ስቱዲዮ ለመጀመሪያ ጊዜ መስለኛል ጎብኝተዋልና እንዴት አገኙት ካሮን ሚዲያን አሜሪካውን እየከታተሉታል በየተስፋ አረጋለሁና እዚህ የነበረውን ሁኔታስ እንዴት ተመለከቱት ካሮን ሚዲያ ሲባል ሁሉ ቦታ የሚገኝ ሚዲያ ነው አንድ ሚዲያ ያለው ካሮን ሚዲያ ነው ይህ ካሮን ሚዲያ የሙስሊሙ አይን ነው የሙስሊሙ ላስ ነው የሙስሊሙ ጆሮ ነው የማሩ ሚዲያ እኔ መጥቼ አሁን ስዘይረው በጣም ነው ማሳዘነኝ እንደውም ሳልዘይረው ዘይሮ ሸሂዶች ቤተሰቦችን ስናይ የተጎዱት ሄደን ስንዘይር ሆስፒታል ስንዘይር እቃችሁን አንድ መኪና አለመኖራችሁ የታወቀ ሚዲያ ሆናችሁ የሙስሊሙ ምላስና የሙስሊሙ አይንና ጆሮ በመሆናችሁ ትንሽም ብትሆን እኮ ቆርቆሮም ብትሆን መኪና አለመኖራችሁ በራይድ ስላላችሁ ራይድ ወዳ ወዲ ስንዛዟ ያ እቃስቲ ከተሰበረ ማን ነው ሪፕሌስ የሚያደርገው ስለዚህ ካሮን ሚዲያ መደገፍ ያለበት ሚዲያ ነው ካሮን ሚዲያ ደግሞ ራሱን ምሩታ በእንግሊዝኛ እንግዲህ they have to sell themselves እኔ እንግዲህ ዶክተር ጋሲ ሄድ ህመሜን ካልተናገርኩት ዶክተሩ እንዴት ነው ህመሜን የሚያውቀው ይችላል ህመሜን ከተናገርኩት ያ ዶክተር የትኩለት ፋሚሊ ዶክተር ከሆነ ህመሙን ካልቻለ ወደ ስፔሻሊስት ልከኛል ሀሩ ሚዲያ ብዙ ነገር ነው የሚያስፈልገው ያ የሚያስፈልገው ወጥቶ ለህዝቡን ህዝቡን የወከለው ሙስሊሙን የወከለው ህዝቡን ወጥቶ ካልተናገረ መንበሩን ካላበዛ ገባ ሁሌ ደግሞ ችግር ስመጣ ብቻ ችግርን ጠብቀን ችግር ስመጣ ብቻ ወጥቶ እየየ ማለት ለኔ አልታየኝም ለዚህ እግረ መንገዴን ውጭ ያለ ነው ውስጥም ያለ እንደው ውስጥ ያለ ነው እንደው ምንድነው ማለት እያንዳንዱ ሙስሊም በቀን 1 ዶላር እኮ አሁን እኮ we are in 21st century ነው እኮ እዚህም ራሱ ኢትዮጵያ ውስጥ ደረግ ይችላል እኮ ካሮን ሚዲያ ራሱ አውቶራይዝ የሆነ ባንክ ቢከፍት አንዳንድ ብር ኢትዮጵያ ያሉት አንዳንድ ብር ውጭ ያለ ነው ዶላር ዶላር እንኳን ብንጥል directly from our account and ነገር አንድ ካሮን ሚዲያ ሳይሆን በየ ድሬዳዋ አንድ እናደርግ ይሆናል ጅጅጋን በለው ቡታጅራ ቦረና everywhere ሊደረግ ይችላል ግን ያንን ለማድረግ እሱ ችግሩ መናገር አለበት እኔ በመጥቼ በማየቱ ይሄ ነው ችግር ያለባችሁ አንድ መኪና አለመኖራችሁ መሳሪያ የሆነ ጥሩ መሳሪያ ያላችሁ የሚቀረጽበት ምንም ቢሮአችሁ ራሱ ቢሮ ራሱ ቢሮ ያስፈልጋችኋል ቅርንጫፍ ያስፈልጋል ይሄ ሁሉም ግን እናንተ ካልተናገራችሁ እኛ እንዴት ነው የምንረዳችሁ ስለዚህ መልእክቴ ለኔ ለውማ ማስተባበ ኤድመንተን ያለው ብራንች ኮሚኒቲ ኤድመንተን ካልገሪ ያለው ዲሲ ያለው ሲያትል ያለው ሚኒሶታ ያለው በየስቴቱ ሁለት ሁለት ሰው መድበን ያ ሁለት ሰው አትሊስት 100 ሰው እንኳን መንበር ብናደርግ ካሮን ሚዲያ በእግር እንድቆም እናደርጋለን ይሄ ነው መልእክቴ እንግዲህ የነንም ቻሰ መስተሳ መጥቼ እናንተ መበዘየሬ መጥቼ የተጎዱትን የሸሂዶችን ባለ ቤተሰቦችን በመዘየሬ እንዲሁም ድህያና ባንበቁ በመስራቴ ካሮን ሚዲያን እግረ መንገዴን አመለማሰገነው ወዳለው አላህ እናንተንም እንዳችሁ መሰው መቼም የሰው ልጅ ከሰው ልጅ ምንም አያገኝም ካላህ ነውና አላህ እናንተን ኢማን አፊያ ያስጣችሁ
هلو نقر يهالا قنزب ايهونم اماجن يهالتا هوسبيتال انا يتسدنيهد ببابور برايدر مثلو سن تهر تقرات تتب اني مهير اسكيا كتين درس داغتون زنابون منون قني قل لمكينات شو كنورة من نالل زناب اسكيا برادر سن قوم نبرا مسراجن بسانفرا مساريا مكينة وست جاكيتنا ولكن بيا ريلاكس هون كان هون راس بتاع من this is too much قل يسا يزاني هال أجرون الله يستأجرونه ملو مد كيف على باتشونه وناس لذي إنيا ينيا دمو التوات عن محكون يميديا ولن ننتن النانت دمو هما ما تشون سلا التناقرة تشون أني بما ما تشي بما يتي هما تشون دستين يعني ين دمو لو ماون أسالفه إن شاء الله تعالى وندمي عبد الرحيم بزي مسرات على لبت زمبلو سرا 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 سايون أهون لما سرين إن دسمعوا تين زي سبيشاليستوتشن لويروتشن بروفيسوريتشن أكنا داتو يس إن الزاس من دنو يادر لغوت لاورو ميديا من دنو يادر لغر لاتو استي عند لاي هونو بأند مليون بر مليون بر مالا تكو it's nothing رلندي باتشين وان عند تنش كورو كورو تنش فور تنش وعلاشن دي رايدو تغزار أو تغزار كان قد كالك كسو إمباي قدم تنالي جبرلاش سلزي you have to speak up من ناقر مشارة اللبات شو يمي أسفل لغا شون سلزي أنانتنم من ناقر مشارة اللبات شو يالكوين إنيا دم مهمة ما شو متشي سلا يون يننهم لن نصدر يدرسنا إن شاء الله تعالى بمن شلو يهل عندهارو ميديار اللمنا السلام بإذن الله تعالى النادر قالن جزاكم الله خير على اللون جدي كبراتشونا تدرشو تملك هاشو تشاتشن هارون ميديا بتملك عندهم سيات الحير فلاجي سمونون كهارون ميديا قبلهم بخلت الجمعة بانور مسجد عندهم بني مسجد أتى قال بمركز وكبر بتفت أروكس تروج قدا تدرس باتشو عندهم يشير بيت سبوتشن يرجعون زيارة ملكتو ويتوش نبر سنار جينا برا ويزار ويتاشن هني مثل نبر لتكتات لحشون جي كلبيا مسجد نجري تكبراشو تملك حشو تاشن بقدا تدرسو باتشو زيارة ولا ي ينبر يرجعون لحشون سوش بمت أنو فتيجا تشون إيه من الناس أيونا لزار جينا برنامجنا زلين قاتش الله نسلام لحجراتشن بمنيت يزارو برنامجنا بكا والسلام عليكم ورحمة الله وبركاته.